ስለ መቅደስ ጸጋይና ስለ አዲስ ፍቅረኛዋ አምስት ሚስጥሮች። ሰላም ውድ የሀበሻ ምርጥ አምስት ቤተሰቦች፣ ዛሬ አንድ ምርጥ መረጃ እናቀርባችኋለን። አርቲስት መቅደስ ጸጋይ ሀብታም ከሆኑ ትዳር ካልቀናቸው በመዲናይቱ ካልተወለዱና ከፈረሰ ትዳር ማግስት አዲስ ፍቅር ከጀመሩ ጥቂት ዝነኞች መሃል አንዷ ነች። ታዲያ በዚህ ቪዲዮ በእናንተ በውድ ቤተሰቦቻችን ጥያቄ መሰረት ስለ መቅደስ ጸጋይና ስለ ሰሞንኛ መነጋገሪያ ስለሆነው ስለ አዲሱ የአርቲስቷ የፍቅር አጋር ምርጥ ጉዳዮች የምነግራችሁ ሲሆን እስከ ፍጻሜው እንድትመለከቱን እንዲሁም ቻናሉን ሰብስክራይብ በማድረግ የምርጦቹን ቤተሰብ እንዲቀላቀሉ ግብዣችን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ መቅደስና አዲስ ፍቅር። ወጣቱ ተዋናይ ማክቤል ጋሻዬ ከአንጋፋዋ አርቲስት መቅደስ ጸጋዬ ጋር በተያያዘ ከሰሞኑ የገነነ ተዋናይ ሆኗል። አርቲስቱ በቀረጻ ወቅት ሳይታሰብበት በአጋጣሚ ከአርቲስቷ ጋር የተነሳው ፎቶና በአዲስ ዓመት ዋዜማ እንደ አርቲስቱ አገላለጽ በአጋጣሚ ተመሳሳይ ልብስ ለብሰው የተለቀቀው ፎቶ ለወሬው ሁነኛ ማስረጃ ሆኖ ከቀረበ ሳምንታት አለፉ። ነገሩ እንዲህ ነው። አርቲስቷና ማክቤል የተገናኙት መቅደስ ጸጋዬ ፕሮዳክሽን ወላፈን በተሰኘው ተከታታይ ድራማ የተዋናያን ጥሪ ባደረገበት ወቅት ነበር። አርቲስቱ ወደ ተጠራበት ፕሮዳክሽን ድርጅት ሄዶ ለመጀመሪያ ጊዜ አርቲስት መቅደስን በአካል አያት። አርቲስቷ ለአጃቢ ተዋናይት የጠራችውን ማክቤል ስታይ ሀሳቧን በፍጥነት ትቀይርና ለተሻለ ገጽ ባህሪ ታጭዋለች። ያኔ የጀመረው የአርቲስቱ የፊልም መንገድ አደገና ከ10 በላይ ማስታወቂያዎችን እንዲሁም ከ4 በላይ ፊልሞችን ሰራ። በአሸናፊ ማህሌት ተጽፎ በተዘጋጀው እኛ የ90ዎቹ በተሰኘው ፊልም የማነቃቂያ ስራ ላይ ሳለ ነበር ይሄ አስደንጋጭ አሉባልታ የተፈጠረው። በተለይም አርቲስቱ የሴት ጓደኛ ያለው ነበርና ወሬው የፍቅር ህይወቱን እስከ ማወክ ተሸጋገረ። ይህ ወሬ እንደ ጉድ በተንሰራፋበት ወቅት አርቲስቷ ጊሸን ደብረ ከርቤ ወደ ተሰኘ የሃይማኖት ስፍራ ሄዳ የነበረች በመሆኑ በጉዳዩ ላይ ምንም አይነት ማብራሪያ ያልሰጠች ሲሆን የዝግጅት ክፍላችን ለአርቲስቱ በመደወል ያገኘውን መረጃ እንደዚህ አጋራናችሁ። አራተኛ፣ በፍቺ የተደመደመው የቀድሞ ትዳር። እንደ ኢትዮጵያን አቆጣጠር በ1975 ዓ.ም የተወለደችው አርቲስት መቅደስ ጸጋዬ ከዚህ ቀደም ብዙ የሚባሉ የሞዴሊንግ ስራዎችን ብትሰራም ከህዝብ ጋር ያስተዋወቃት ግን በኢቢኤስ ቴሌቪዥን ሲተላለፍ የቆየው ሞጋቾች የተሰኘው የቴሌቪዥን ድራማ ነው። ታዲያ እርሷም ወደ ትዳር ለመግባት ዝናውን የጠበቀች ያለ እስኪመስለን ድረስ ልክ የዝናውን ዓለም እንደተቆ ተረችው በ30ዎቹ አጋማሽ እድሜ አካባቢ ትዳር ልትይዝ እንደሆነ ተወራ። ሰሚውም ትዳር ለሚወዱት ሁሉ የሚመኙት መልካም ነገር ነውና እሰይ አለ። ሰርጉንም በጉጉት ጠበቀ። እርሷም ሰርግ በህይወት ውስጥ አንዴ የሚከሰት ምርጥ ገጠመን ነው በሚል በሚሊዮኖች የሚቆጠር የኢትዮጵያ ብር ፈሰስ በማድረግ እና ወዳጅ ዘመዶቿንና ታዋቂ አርቲስቶችን ሁሉ በገፍ በመጥራት ድል ባለ ድግስ ተሞሸረች። ታዲያ እንዳለመታደል ሆኖ የሰርጓን ወሬ ሰምተን ሳንጨርሰው የፍቺ ጭምጭምታዎች መውጣት ጀመሩ። እንዴት 10 ሚሊዮን ብር የወጣበት ሰርግ እንደ ዘበት ይፈርሳል ሲሉ ብዙዎች ቢጠይቁም የሚመልስ ግን አልተገኘም ነበር። ታዲያ ፍቺው በፍርድ ቤት ሲፈጸም ዝነኛዋን ሚሊዮኖችን አስታቅፎ ነበር። 80ው ተቀዶ ንብረት ክፍፍሉ ሲፈጸም ዝነኛዋ በቋሚና በተንቀሳቃሽ ንብረት በድምሩ 30 ሚሊዮን ብር የሚደርስ ንብረትን በእጇ አስገብታለች። እኛም ጉዳዩን በዝርዝራችን ላይ የአራተኛውን ስፍራ ሰጠነው። በድጋሚ አብራችሁ እንድትቆዩ እየጋበዝን ወደ ሶስተኛ ዝነኛ እናሸጋግራችሁ። ሶስተኛ፣ የስኬት ሚስጥር። አርቲስት መቅደስ ጸጋዬ ከትወናውን ባሻገር በርከት ያሉ ፊልሞችንና የቴሌቪዥን ድራማዎችን ፕሮዲውስ ከሚያደርጉት ወገን ነች። ጊዜ አደላድሎ ገንዘብ ላይ ሲጥልህ እንዴት አድርገህ ገንዘብህን እጥፍ ማድረግ እንዳለብህ መረዳት አለብህ ይላል መጽሐፈ ቱጃር። መቅዲ ይህ ገብቷታል። በምትወደው መስክ ላይ ገንዘብን ማምረት ካልቻልክ ታዲያ ምን ቀረ?
ዝነኛ ፕሮዲውስ ካበረገቻቸው ሶስት ፊልሞች ከእያንዳንዶቹ ሚሊዮኖችን ያተረፈች ሲሆን ሞጋቾች የተሰኘው የቴሌቪዥን ድራማ ጉዳይም አይነሳ። ሞጋቾቹ የተሰኘው የቴሌቪዥን ድራማ በኢቢኤስ በኩል በደራሲ ኃይሉ ጸጋይ በኩል ተጽፎ በመቅዲ ፕሮዳክሽን በኩል መድረስ ከጀመረበት ጊዜ አንስቶ ሚሊዮንን ማተም የጀመረ ሲሆን ከጠቅላላ ወጪው ማለትም ተዋናይን ጨምሮ አጠቃላይ የስታፍ ወጪ ሲቀነስ እንዲሁም በአልባሳት ከሎኬሽን እና ሌሎች ድምር ወጪዎች ውጪ በድራማው መጨረሻ መቅዲ ፊልም ፕሮዳክሽን 7 ሚሊዮን የሚገመት ብር እንዳተረፈ ያገኘነው መረጃ ያሳያል። ይህ ገቢ ከማስታወቂያ ድርጅቶች፣ ከስፖንሰሮች እና ከዩቲዩብ የተገኘ ገቢ መሆኑን ልናረጋግጥ ችለናል። እኛም ስኬታማ ከሆኑ ዝነኞች መሃል የመቅደስን የስኬት ሚስጥር በዝርዝራችን ላይ የሶስተኛውን ስፍራ ሰጠነው። ሁለተኛ፣ ወደ ፊልም የገባችበት አጋጣሚ። አርቲስት መቅደስ በበርካታ ፊልሞች ላይ የተወነች ሲሆን አንድ የቴሌቪዥን ድራማ ላይም በመሪ ተዋናይነት ተሳትፋለች። አርቲስት መቅደስ ከህዝብ ጋር በደንብ እንድትተዋወቅና ተወዳጅነት እንድታተርፍ ያደረጋት ፊልም በ2003 ለእይታ የበቃው የአንድ ሰዓት ከ30 ደቂቃ ርዝማን ያለው ዘራፍ የተሰኘው ሮማንስ ኮሜዲ ፊልም ነበር። ከዛ አንድ ዓመት አስቀድሞ ትስስር የተባለ ፊልም ላይ የተወነች ቢሆንም አድናቆትና ተወዳጅነትን ግን ያገኘችው በዚሁ ፊልም ነበር። ማስታወቂያዎችን በመስራት የተቀላቀለችው የጥበብ መድረክ እህል ውሃ ሆኗት አሁን ላለችበት የስኬት ደረጃ መብቃቷን ግለ ታሪኳ ያስረዳል። አንደኛ፣ ትውልድና እድገቷ። ዝነኛዋ ተዋናይት መቅደስ ጸጋዬ በመዲናይቱ አዲስ አበባ ካልተወለዱ ነገር ግን በመዲናይቱና በመላ ሀገሪቱ ዝናቸው ከተንሰራፋ ዝነኞች መሃል አንዷ ነች። የአርቲስት መቅደስ የትውልድ ስፍራ ከመዲናይቱ 99 ኪሎ ሜትሮች የምትርቀው የጥርሰ ብልዞቹ መናገሻ ውቧ ናዝሬት ከተማ ነች። ቀዳማዊ ኃይለሥላሴ ናዝሬት ሲሉ እንደሰየሟት የታሪክ መዛግብት የሚያትቱላት ከተማይቱ በ2000 ዓመተ ምህረት የቀድሞ ስሟን አዳማ በሚል አዲስ ስም መተካቷ ይታወቃል። የአርቲስት መቅደስ ጸጋዬ የትውልድ ከተማ ናዝሬት ከ2003 እስከ 2006 የኦሮሚያ ዋና ከተማ በመሆንም አገልግላለች። ብዙዎች እንደሚስማሙበት የፍቅር ከተማዋ ናዝሬት ያፈራቻት አርቲስት መቅደስ ጸጋዬ ተዋናይት፣ ዳይሬክተር፣ ፕሮዲውሰር እና ሚሊዮነርም ጭምር ነች። ዝነኛዋ እጅግ ስኬታማ የሚባል ህይወትን እየመራች ትገኛለች። ታዲያ እኛም የትውልዷንና የእድገቷን ነገር በዝርዝራችን ላይ የአንደኛውን ስፍራ ሰጥተነው መረጃውን ወደ እናንተ አደረስ ነው። ቪዲዮውን ከወደዱት ላይክና ሼር በማድረግ አጋርነታችሁን አሳዩ። ተመሳሳይ ይዘት ያላቸውን ቪዲዮዎች እንዲያገኙ ቻናሉን ሰብስክራይብ በማድረግ የደወል ምልክቱን ይጫኑ። በቀጣይ እንድንሰራላችሁ የምትፈልጉት ዝነኛ ካለ በኮሜንት መጻፊያው በኩል አድርሱ። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎውን ከበጎች እጥፍ ምርጥ ምርጡን ደግሞ ከምርጦች እኩል ተመኘንላችሁ። Fill your like a bill, bill, bill to get my fill.